አከራዮች ቤታቸውን የሚያከራዩት ፍጹም ተገቢ ባልሆነ ዋጋ ነው። እሷን ተናግረን ለውጥ እናመጣለን ብለን እናስባለን። ለራሴ ብቻ ለማወራው ስለ ህዝብ ነው ያወራውለት። አከራዮቹ እግዚአብሔርን አይፈሩም። ኢትዮጵያ ውስጥ ከታጣቂዎች በላይ ሀገር እየበጠበጡ ያሉት ቤት አከራዮችና ህገወጥ ነጋዴዎች ናቸው። ለኔ ማለት ነው 15000 ብር ይቀበሉታል ከመንግስት ታክስ ለመስረቅ ሀገር እንዳታድግ ለማድረግ ሲሉ ግን 2000 ብር ነው የሚያስፈርሙት ወልና ማስረጃ ውስጥ። ስለዚህ እንጂ አይነት አረመኔ አከራዮች አሉ እዚህ ከተማ ውስጥ። ተከራዮች አዲስ አበባ ከተማ ውስጥ ከግለሰቦች ተከራይተው ሲኖሩ እጅግ ተሳቀውና ተሸማቀው እንደሚኖሩ ይታወቃል። ይሄ ከየት የመጣ ነገር ነው? እኛ ታዲያ እንዲ የምናደርግ ሰዎች ሽንት ቤት ቀዳዳውን ብቻ ደፍነን ምናከራይ ኢትዮጵያውያን መንግስትን የመተቸት ሞራል አለን ወይ ነው ጥያቄ። ሽንት ቤት እኮ ይቆልፉ አከራዮች አሉ፣ ውሃም ይቆልፉ አከራዮች አሉ። እነሱ ጥሬስ ጋር ይበላሉ፣ ቦርጫቸውን ይዘረገፉ ይኖራሉ። ተከራዩ ግን ተሸማቆ ነው የሚኖረው። ቀላል የማይባል አብዛኛው የከተማው ህዝብ የንግድ ሱቅም የሚከራየው መኖሪያ ቤትም የሚከራየው ተሰቃይቶ ነው የሚኖረው። የሁሉም ሰው ሐሳብ የቤት ኪራይ እንዴት አድርጌ ልከፍል እችላለሁ ነው እንጂ ምን አድርጌ በላለው ጠጣለው የሚለው ነገር አይደለም። የመጀመሪያው እቅዱ ሽንት ቤት ቀዳዳውን ብቻ ደፍነውት ውስጡን ሳይሞሉት ማለት ነው። ለገንዘብ ሲሉ ይሄን ሁሉ ድርጊት የሚያደርጉ አከራዮች አሉ። እንግዳ እንኳን ከክፍለ ሀገር ከመጣበት ተሳቆ ነው የሚያሳደረው። ሁለት ቀን ካሳደረ ሶስተኛው ቀን ሰው ያበዛክ ነው ይባላል፣ ውጣልን ይባላል። አስቡት አንድ መምህር 7000 ብር ደሞዝ የከፈለው የመጀመሪያ ዲግሪ ኖሮት ብዙ አመት አገልግሎ የቤት ኪራይ 15000 ብር ነው የሚባለው አዲስ አበባ ውስጥ። ስለዚህ አከራዮቹ ምንም ፈጣሪን የሚፈሩ አይደሉም። እኔ መንግስትን በደንብ አድርጌ ደግፋለሁ፣ በደንብ አድርጌ። አዎ እኔ የብልጽግና ፓርቲ ደጋፊ ነኝ ከዛሬ ጀምሮ፣ ምክንያቱም መንግስት ስራ እየሰራ ነው። ሰላም ጤና ይስጥልኝ ክብራትና ክብራን፣ በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክብራትና ክብራን፣ ዛሬ በአዲስ አበባ ከተማ የቤት ኪራይ ሁኔታን ለመዳሰስ ሞክራለሁ። እንደሚታወቀው አዲስ አበባ ሰሞኑን በተለያዩ ልማታዊ ክንውኖች ተወጥራ ትገኛለች። በተለይም የጎዳናዎቿን በማስፋት ላይ ይገኛል የከተማው አስተዳደር። ከዚህ ጋር በተያያዘ በርካታ ኢትዮጵያውያን ቤት የግል ቤት ያላቸውም ተከራዮችም ቦታቸውን እየቀየሩ ይገኛሉ። ይሁን እንጂ የከተማው ነዋሪ ከዚህ በፊት ይኖርበት የነበረው የአኗኗር ዘይቤ በጣም የተጨናነቀ በጣም እፍግፍግ ያለ ከመሆኑ አንጻር አሁን የተፈናቃዩ ወይም ከሚኖርበት አካባቢ የሚነሳው ሕዝብ እጅግ በርካታ ነው። ከበርካታዎቹ መካከል ደግሞ አብዛኛው ቤት አልባ የነበረ ወይንም ተከራይቶ የሚኖር እንደሆነ ይታወቃል። ተከራዮች አዲስ አበባ ከተማ ውስጥ ከግለሰቦች ተከራይተው ሲኖሩ እጅግ ተሳቀውና ተሸማቀው እንደሚኖሩ ይታወቃል። እዚህ አዲስ አበባ ከተማ ውስጥ ይህንን አብዛኛው ኢትዮጵያዊ የሚያውቀው ነገር ነው። በተለይም የአዲስ አበባ ከተማ ነዋሪ የሆነ ከተለያዩ የሀገሪቱ አካባቢዎች የመጡ ለስራ ጉዳይ የመጡ ኢትዮጵያውያን በምሬት የሚናገሩት ነገር ነው ይሄ ሀሳብ ማለት ነው። እና እኔም በጣም ሁሌም የሚገርመኝ ነገር ነው ይሄ ከተማ አሁን ባለበት ሁኔታ በአዲስ መልክ እየተደራጀ ባለበት ሁኔታ ሳይሆን በፊትም ጨምሮ በጣም የሚያናደኝም ነገር ነበር። ምክንያቱም አከራዮች ቤታቸውን የሚያከራዩት ፍጹም ተገቢ ባልሆነ ዋጋ ነው። ኢትዮጵያዊነት የሚባል ነገር፣ የእምነት ጉዳይ፣ እግዚአብሔርን መፍራት ምናምን የሚባሉ ነገሮች በፍጹም አከራዮች ላይ የማናያቸው ነገሮች ናቸው እዚህ ከተማ ውስጥ። እውነቱን ነው የምንነጋገረው። እውነቷን ተናግረን ለውጥ እናመጣለን ብለን እናስባለን። አከራዮች ለምሳሌ ተከራዩ መምህር ከሆነ ስራክ ምንድን ነው ብሎ ይጠይቁታል። መምህር ነኝ ይላል። ስንት ነው ቤታችሁ ሲላቸው 15000 ብር ይሉታል። አንድ ክፍል ቤት ማለት ነው። የመምህሩ ደሞዝ እኮ 7000 ብር ነው። አስቡት አንድ መምህር 7000 ብር ደሞዝ የከፈለው የመጀመሪያ ዲግሪ ኖሮት ብዙ ዓመት አገልግሎ የቤት ኪራይ 15000 ብር ነው የሚባለው አዲስ አበባ ውስጥ። ስለዚህ አከራዮቹ ምንም ፈጣሪን የሚፈሩ አይደሉም። ምንም በቃ። ከዛም ባሻገር የቤቱ ሁኔታ ውትፍትፍ፣ ቅጥልጥል፣ በቺፖድ በምናምን ቀጣጥለውት እዚህ ጋር ማንኪያ ኳ ካለ እዛኛው ክፍል ነው የሚሰማው። ይሄ የሚታወቅ ነገር ነው። እንደዚህ አይነት ውትፍትፍ የሆኑ ቤቶች ሰርተው እነሱ እድሜ ልክ ጥሬ ስጋ እና አረቂያቸውን የጠጡ የሚኖሩ የከተማው አከራዮች
كتر سفر إلا شو النسوت رئيس جايب لالو بورج أشون إذا رجفو ينورالو تكرايو جن تشمع كونه منورو إن قدام كون كفلا غير كم تعبت تسع كونه ميا صدره ولد كان كصدره سو سنجاو كان سو يا بزاك نو يبالل وطالن يبالل بس يهوني ثانو إن قدي من قصة الزيارة جاي نورو الدنيا تو انتن على يه بلس قلنا بارتي منام يتبالة قدامه فيسبوك لي ميا كرشو أبزانيو تكوانيو نو هايلنو زي كتا ماوس ونتون نجاكر كتا بالة أو بيتو هنسونو مبتاشونو يما كرايت مبتالاشو جن ميا كرايو بتواجا تجبي أيدلم بباريس واجانو زي كتا ماوس بيتي تكرايالو ونتين من نجراشو بركات أبزانيو يتوبياوي زي كتا ماوس تكراينو بيت كالو يلك تكراينو مي بزو إنين مش أمرو مالتنو سل راسي بتشال ما ورا سل هزبنو يا ورا اللوت አከራው ቹ እግዚአብሔር ናይፈሩ ሰሞኑን አንድ ታግንጂ ሳናግራት ነበር የምኖርበት ቤት የምኖርበት የተከራየውበት ቤት አለች ሽንት ቤት ላይ ነው ማድረው አለች ሽንት ቤቱ አልተደፈነም ቀዳዳዋን በሲሚንቶ በኮንክሪት ደፍነዋት ምንጣፍ አርገው ላይው ላይ አከራዩኝ አለች ምን አማራጭ አለኝ አለች አስቡት ሽንት ቤት ቀዳዳውን ብቻ ደፍነውት ውስጡን ሳይሞሉት ማለት ነው ለገንዘብ ሲሉ ይሄን ሁሉ ድርጊት የሚያደርጉ አከራዮች አሉ። ቤት ያላቸው ሰዎች ከኋላ መኖሪያ ቤታቸውን ያደርጉና ከፊት ለፊት 6 7 ሰርቪስ ይሰራሉ። ትናንሽ ሰርቪሶች ለግሮሰሪ፣ ለድራፍት ቤት፣ ለጫት ቤት፣ ለትምባሆ ቤት ያከራያሉ። ስለተውልድ ግዴላቸው እነሱም ያስቡት የሚያገኙትን ገንዘብ ብቻ ነው። የሚያገኙትን ገንዘብ ብቻ ነው። አንዳንድ ሱቆች አይታችሁ ከሆነ ባለሱቆቹ ቁጭ ብለው ለመቀመጫ እንኳን ቦታ የላቸው ቦታዎች አሉ። ቆመው የሚሰሩባቸው ዋጋቸው በጣም ውድ ነው። ትደነግጣላችሁ። በጣም ፍጹም በቃ ኢትዮጵያዊነት የሚባል ነገር መተዛዘን የሚባል ነገር ርህራይ የሚባል ነገር ከተማ ውስጥ የለም። በአከራዮች ዘንድ ጥቂት አከራዮች ሊኖሩ ይችላሉ መልካሞች። እሱን አንክድም ይኖራል። ምክንያቱም ሁሉም እንትን አይደለም። ግን አብዛኛው ማለት ነው ከገንዘብ ውጪ ይሄ ወንድሜ ነው ይሄ ልጅ ምን ሰርቶ ነው ለኛ ይሄን ሁሉ ብር የሚከፍለን የሚል ነገር የለባቸው። በተለይ ቤተሰብ ያለው ሰው አያከራዩ። ልጆች ካሉክ ሚስት ካለችክ ቤተሰብ ካለክ አያከራዩልህ። የሚፈልጉት ሲንግል ብቻ ነው የምትኖረው ነው የሚባለው። ብቻሽ ነው የምትኖሪው ነው አከራዮቹ። አስቡ ይሄ ከየት የመጣ ነገር ነው። እኛ ታዲያ እንዲህ የምናደርግ ሰዎች ሽንት ቤት ቀዳዳዋን ብቻ ደፍነን የምናከራይ ኢትዮጵያውያን መንግስትን የመተቸት ሞራል አለን ወይ ነው ጥያቄው። የለም መንግስትን ለመተቸት የሚያስችልን ምንም አይነት ህብረት የለንም። በቃ ምንም አይነት ህብረት የለንም። ህብረታችን ያለው የት ነው? ጥሬስ ጋር ቤት ቁጭ ብለን ጥሬስ ጋር ስንበላ፣ ድራፍት ስንጠጣ፣ ጫት ቤት ጫት ስንቅም፣ ስንዶልት ምናምን ህብረት አለ። ለልማት ግን ለቀናነት ነገር ግን ለመልካም ነገር ግን ፍጹም የሚተባበር ኃይል የለም እዚህ ከተማ ውስጥ። ስለዚህ ያለው አማራጭ መንግስት የሚያደርገውን ነገር መከተል ብቻ ነው። እኔ መንግስትን በደንብ አድርጌ ደግፋለሁ። በደንብ አድርጌ አዎ እኔ የብልጽግና ፓርቲ ደጋፊ ነኝ ከዛሬ ጀምሮ። ምክንያቱም መንግስት ስራ እየሰራ ነው። ቆሻሻውን ሁሉ እያጸዳ ነው። ሽንት ቤት ላይ የሚተኙ ኢትዮጵያውያን ከሽንት ቤት ይወጡ ነው። አሁን በቃ ነፃ ይወጡ ነው። ይሄ የሚያስቆርፍ ካለክ አሁንማ እንደዚህ ሆኖ ተረኞች ባለጊዜዎች ከተማውን ንደውት አፍርሰውት ቅብርጥሶ ለፍልፍ በቃ ለውጥ ይመጣታል። በዚህ በተለይ በአከራዮች ዙሪያ መንግስት አንድ እርምጃ መውሰድ አለበት። ከተማው እየተስተካከለ ነው። እነዚህ ወረበላ አከራዮች ቤታቸው ያብዛኛው ፈርሷል። እነሱ መንግስት ልዋጭ ቤት እየሰጣቸው ነው። ከአከራዮቹ የሚከራዩት ተከራይ ኢትዮጵያውያን ግን ሌላ ሰፈር ሲሄዱ ማለት ነው እዚህ 10 ሺህ ብር የሚከራዩ ከሆነ አዲስ የሚሄዱበት ሰፈር 20 ሺህ ብር ነው የሚጠየቁት። ኬስ ምን ያመጣው ይሄ ኢትዮጵያዊ? ስለዚህ መንግስት አዲስ አበባ ከተማ ውስጥ ባለው የቤት ችግር ምክንያት የሚማረር ቀላል የማይባል አብዛኛው የከተማው ህዝብ የንግድ ሱቅም የሚከራየው መኖሪያ ቤትም የሚከራየው ተሰቃይቶ ነው የሚኖረው። የሁሉም ሰው ሐሳብ የቤት ኪራይ እንዴት አድርጌ ልከፍል እችላለሁ ነው እንጂ ምን አድርጌ በላለው ጠጣለው የሚለው ነገር አይደለም። የመጀመሪያው እቅዱ የቤት ኪራይ እንዴት አድርጌ ከፍላለሁ፣ በቀን ስንት ብር ብሰራ ነው የቤት ኪራይን ከቨር ማድረገው የሚል ኢትዮጵያዊ ነው የሚበዛው። እነቱን ነገር ከተባለ ከጀበና ቤት ጀምሮ ያለው መከራና ስቃይ እህቶቻችንን የሚያዩትን ማወቅ ምንም አዲስ ነገር አለ? ምናወራው ያው የሀገራችንን ጉዳይ ነው ምንተዋወቀው ነገር ነው። ስለዚህ መንግስት በእነዚህ አከራዮች ላይ አንድ እርምጃ መውሰድ አለበት። በቃ በፓሪስ ዋጋ ከሆነ አዲስ አበባ ቤት የሚከራየው፣ በኒውዮርክ ዋጋ ከሆነ ቤት የሚከራየው አዲስ አበባ
ايكو زرفا نو سلازي يا ايتوبيا منغست اهون يالو منغست سراوچون يسرانو بتتماري مسرات ياللبس سرا اكراوچ نا تكراوچ يالاچون غنيمنت منغست القا جبتو بيتوچو بسنسرات غاوي بهونه يتكراون يا كراون يمايغودو تككلنيا يهونو تمطاطاي كفياوش كفلو نو تكراي مكراي يتلبت على بلزا تكرايو اندغنا يتمرر سي اندغنا صاناو ميمطاو منغست لاي نو سلازي ايتوبيا منغست بغيزي اي نغر ماحسب علبت يميل حساب علي ايه يمايكال نغر نو بتام يميغرماچو بتام يميغرماچو بالفو عند لج انغغريو نبر ودزا ود لامبرتا كبابي እግዚአብሔር ምስክሬ ነው ቆሞ ነው ስራው የሚሰራው ቆሞ ነው የሚሰራው ስራው ወንበር ካስቀመጠ መቀመጫ የለውም ስንት ብር ትከፍላለ ስራው 15 ሺህ ብር ነው የምከፍለው አለ እነተን ነው ስለው ማለት ነው እሺ 15 ሺህ ብር ከፈልክ ግን በ15 ሺህ ብር ነው እንደ አግሪመንታችሁ ስለው ስምምነታችሁ ስለው እሱንማ ተወዋለ እሺ ነገርኝ እኔ ምንም ተራ ኢትዮጵያዊ ነኝ ስለው 2000 ብር ነው ያስፈርሙኛል 15000 ብር ይቀበልታል ከመንግስት ታክስ ለመስረቅ ሀገር እንዳታድግ ለማድረግ ሲሉ ግን 2000 ብር ነው የሚያስፈርሙት ወልና ማስረጃ ወስደው ስለዚህ እንጂ አይነት አረመኔ አከራዮች አሉ እዚህ ከተማ ውስጥ ምንም ለሰው ማያስቡ ለወገን ማያስቡ ነውረኞች አሉበት ከተማ ነው ስለዚህ መንግስት ኢትዮጵያ ውስጥ ያሉ ተከራዮች እጅግ ተሰቃይተው ነው የሚኖሩት ስለዚህ መንግስት እንግዲህ ለእያንዳንዱ ኢትዮጵያዊ በምንም አይነት ፍጥነት ለስራውቢ ለአዲስ አበባ ከተማ ነዋሪ ወስቶ በአጭር ጊዜ ውስጥ ለእያንዳንዱ አፓርታማ አሰርቶ እንደ ኮንዶሚኒየም አይነት እንኳን ቢያንስ አንዳንድ ክፍል መስጠት አይችልም የኢትዮጵያ መንግስት አይፈቅድለትም ኢኮኖሚውም ያለው ሁኔታም አይፈቅድም ስለዚህ ያለው አማራጭ ፈጣን ብሎ የቤት ኪራይ መጨመር አይቻለም የሚባለውን ህግ ወደ ቁጥጥር መቀየር ስንት ብር ነው የምታከራየው ብቻ አይደለም ይሄን ያህል ማከራየት አለበት በቃ ይሄን ያህል የቤት ኪራይ አንድ ክፍል ይሄን ያህል ካሬ ይሄን ያህል በዚህ የሆነ ይሄን ያህል መከራየት አለበት እዚህ ሰፈር እዛ ሰፈር ተብሎ ደረጃ መውጣት አለበት ያለበለዚያ አከራዮቹ ሀገሪቱን እየበጠበጡ ነው ኢትዮጵያ ውስጥ ከታጣቂዎች በላይ ሀገር እየበጠበጡ ያሉት ቤት አከራዮችና ህገወጥ ነጋዴዎች ናቸው ለኔ ማለት ነው እነዛ ታጣቂዎች እኮ በቃ አላማ አላቸው ጫካ ገብተዋል ክላሽንኮቭ አላቸው ቦምብ አላቸው ከመንግስት ጋር ፍለፊት እየተጋፈጡ ነው እነዚህ ግን መንግስት ተገቢውን ገንዘብ እንዳያገኝ ሀገሪቱ እንዳትለማ ተንኮል በተንኮል የሚሰሩ ነጋዴዎች አከራዮች ልክ መግባት አለባቸው ይሄ እንዲሆን ከፈለክ የአዲስ አበባ ከተማ ነዋሪ በተለይ ተከራይ ተግባብተ ኑር እስቲ ማህበር እንኳን አቋቁም የተከራዮች ማህበር አቋቁም መንግስትን ለመቃወም አይደለም ለመንግስት ሐሳብ ለመስጠት መንግስትን ለማነጋገር ተደራጅታችሁ ሄዳችሁ ከንቲባዋን ማነጋገር ቆይ ትችላላችሁ እድሜ ልክ እየቀፈቀፋችሁ ከመትኖሩ ለምን ስራት እንዲበጅለት ሀገሪቱ ለልጆቻችንም ተስፋ ምናደርገው ነገር እንዲጣል ለምን በየተቋማችሁ በየመስሪያ ቤታችሁ ለምሳሌ ግብርና ሚኒስቴር ምሰሩ ተከራዮች ትምህርት ሚኒስቴር ምሰሩ ጤና ጥበቃ ምሰሩ ተከራዮች ለምን በቢሮ ደረጃ ተሰባስባችሁ እንደ ከተማዋ አንድ ማህበር መስርታችሁ ለምን አትከራከሩም ስለመብታችሁ ሁሌ ቢራይ ኪራይ ቢጨመረብኝ ሁሌ ኪራይ ተጨመረብኝ ከምትል 10ም 15ም ሆናችሁ ድራይታችሁ ሄዳችሁ ማመልከት እንደዚህ ነው የቤት ኪራይ ዋጋ ትክክል አይደለም ይሄን ነገር የሚስተካከልበት ነገር ፍጠሩልን ማለት ነው ቤት ሰራው ሁሉ በፈለገ ዋጋ ያከራይ የሚባል ነገር የሚቀጥል ከሆነ በጣም እርግጠኛ ነኝ ሁሉም ሰው ሀብታሞቹ ቤት ይኖራቸዋል ምክንያቱም ገንዘቡን ዲፕሊኬት ነው የሚያደርጉት አንድ ቤት አላቸው ከዚህ ቤት በሚያገኙት ገንዘብ ሌላ ቤት ሰራሉ ያከራዩ የሀገሪቱን ኢኮኖሚ ብጥብጥ አድርገውታል አሁንም መበጥበጣቸው አይቀርም ስለዚህ ኢትዮጵያውያን ተከራዮች ቤት እንዳሰሩ አንቆ ያዛችሁን ያከራዮች ጫናን መሰባበር የምትችሉበት መንገድ ይሄ ነው እኔ መንገድ ማለት ነው በዚህ መንገድ ብትከራከሩ መብታችሁን ለማስጠበቅ በየክፍለ ከተማው ሄዳችሁ ብታመለክቱ አከራዮቹ በትክክለኛ ዋጋ ያከራያሉ 15000 ብር ያከራዩለት ስለዚህ ልጅ 2000 ብር ነው ያስፈረሙት የት ሄደ 13000 ብር ይሄ ታክስ ሰወራ ይባላል ሌብነት ሁሉም እንዲህ ነው የሚያደርጉት 100000 ብር የሚያከራየው 30000 ብር አከራየው ነው የሚለው አብዛኛው ማለት ነው ስለዚህ ስለመብታችን መከራከር ያለብን እኛ ነን
መንግስት ደግሞ ኑና ጠይቁ አናግሩን ይያለ ነው በቃ የትኛውን ቢሮ ክፍት እንደሆነ እርግጠኛ ነኝ እኔ አሁን ስለዚህ ከተማ ፈረሰ ቅብር ተሰው ምናምን ይያልክ ዝም ብለ ከመስቀጥል እንዴት ነው ቀጣዩ የኛ ህይወት እንዴት ነው ኢትዮጵያ መንግስት ለኛስ ምን ማድረግ አለበት ለተከራዮች ለመምህራን ምን ማድረግ አለበት ለመንግስት ሰራተኛ ለምስኪኑ ምንም የሌለው ዘይት በወር 5 ሊትር ለሚገዛው መንግስት ሰራተኛ የቤት ኪራይ መስተካከል አለበት እንዴ እነሱ አከራይ ስለሆኑ ቤት በደና ጊዜ ቤት ስለገዙ ስለነበራቸው ስለሰሩ በፈለጉት ዋጋ ማከራየት አለባቸው እንዴ ሽንት ቤት እኮ የሚቆልፉ አከራዮች አሉ ውሃም የሚቆልፉ አከራዮች አሉ ስንትና ስንት ሰው ተሳቆ ነው የሚገባው 3 ሰዓት ካልመጣ ግቢ ይዘጋል ይባላል ማአስ ነገር ነው ተናግረን አንጨርስም እዚህን ከተማ ጉድ ስለዚህ አው ከተማው መጽናት አለበት አው እንኳን ፈረሱ በመፈረሱ በጣም ደስተኛ ነኝ ምክንያቱም እንደዚህ ካልሆነ ለውጥ አይመጣም ለውጥ ለምንድን ነው የምንፈራው ለውጥ እንፈራለን ሲጀመር ጀምሮ ማለት ነው መንገድ ሲሰራ የሆነ ነገር ሲቀየስ እንዲህ ሊያረጉ ነው እንዲህ ሊሆን ነው አይደለም ለውጥ መለማመድ አለብን አውሮፓም አሜሪካም እኮ የሰለጠኑት በዚህ መልኩ ነው እንደ ዱባይ እኮ ዱቄት ነበሩ ያላቸውን ነገር አፍርሰው እንደገና ገንብተው ነው እዚህ ደረጃ ያደረሱ ስለዚህ ለምንድን ነው ለውጥ የምንፈራው ለምንድን ነው የኢኮኖሚ ማሻሻያው ሲመጡ ለምንድን ነው እንደነግጠው በቃ ከሁሉም በላይ ኢትዮጵያ ውስጥ አብዛኛው ህዝብ ከጆዳፍ ነው የሚኖረው ከጆዳፍ እየኖርክ ለምንድን ነው በአከራዮች ወይም በባለሀብቶች ጫና ውስጥ የምትገባው አቅም አለ እኮ መናገር አለብህ መንግስት ትክክል አይደለም እኔ ደግሞ ይሄ ነው የምከፍለው ቤት ኪራይ ይሄ ነው እነሱ ለአንተ ታክስ የሚከፍሉት ይሄን ያህል ነው ብሎ መናገር ምን አስፈራክ ይሄን ብትናገር ይሻላል ዝም ብለህ መንግስትን ከመተሳደር ስለዚህ መብትህን ለማስከበር ከፈለክ ህጋዊ የሆነ መንገድ ተከትለ ስትጓዝ ህይወትህ ይሻሻላል ለውጥም ይመጣው እንደዛ ነው እኔ የተከተልኩት መንገድ ለኔ አዋጭ ሆኖ አግኝቼዋለሁ በማንም ጫናና በማንም ቀንበር ውስጥ መቀመጥ አልፈልግም እኔ ነኝ የምወስነው በቃ ስለዚህ ይሄን ነገር ነው ዴቨሎፕ ማድረግ አለብን ይሄን ነገር ነው ከፍ ማድረግ አለብን አቃለው አሁን አንተ ምን ተነካ ቤት አልፈረሰብህም ቅብርጥሶ ምናምን እንደምትሉኝ አቃለው ግን ነገ ተነጎዳ አሁን ምላት ነገር ያኔ ብናደርጋት ኖሮ ለውጥ ይመጣል ብለህ ምታስብ ማአት ነው አለ በዚህ አጋጣሚ በተቻላችሁ መጠን በምትኖሩበት አካባቢ ስለ አድማ አይደለም እንነግራችሁ ስለ መንግስት መገልበጥ አይደለም እንነግራችሁ ስለ ሽብር አይደለም እንነግራችሁ የመደራጀት መብት አላችሁ ተደራጅታችሁ መንግስትን በአግባቡ የመጠየቅ መብት አለ በቃ ይሄን ተጠቀም ይሄን ተለማመድ ይሄን ስላልተለማመድን እኮ ነው ገና አንድ የመንግስት ሰው ሲመጣ እርግጥ ምንለው መለማመድ አለብን ምንድነው መብታችን ምንድነው ግዴታችን የሚለው ነገር መጠየቅ አለብን ያንን ነገር ከፍ አድርገን ወደፊት ማስቀጠል መቻል አለብን እስካሁን የመጣንበት መንገድ በጣም ኋላ ቀርና ቆሻሻ መንገድ ነው በቃ ያንን አይተነዋል አሁን አዲስ አበባ የዛሬ 100 ምናምን አመት የተቋቋመ ከተማ የተመሰረተ ከተማ ዛሬ ያለበት ሁኔታ በጣም በአፍሪካ ኋላ ቀር ከሚባሉ ከተሞች አንዱ ነው ድሬኔጅ የለ ፓይፕላይኖችን ተካክለች ሌቦች ቴሌፎን ሞባይል ነጥቀው ጥልቅ ነው የሚሉት ማአት ነገር የሚስተካከል ነገር አለ ስለዚህ መንግስት እየሰራ ነው እኛ ደግሞ መብታችን እንዲከበር በማንኛውም ሁኔታ አከራዮቹ ነጋዴዎቹ ባለሀብቶቹ የሚሰሩብን ቁማ ሀገሪቱ ላይ የሚሰራውን ሻጥርና ደባ እኛ ነው መከላከያ ያለብን እኛ ጭቁን ኢትዮጵያውያን እነዛ ቆይ ሰሙ በቃ እነሱ ብራቸውን ብቻ መቁጠር ነው ይሄንን መከላከል አለብን እላለሁ በላይ መንግሻ ላይ ከአዲስ አበባ ኢትዮጵያ